ሰላም ሰላም ሄሮቲዩብ ነኝ። ዛሬ እንደተለመደው አጠራዋለች ቪዲዮ መጥቻለሁ። ቤተሰብ ያልሆናችሁ ቤተሰብ ሁኑ ጠይቃችኋለሁ። ሰብስክራይብ አድርጋችሁ ቤተሰብ እንድትሆኑ፣ ቤተሰቦች ደግሞ ቤተሰብ የሆናችሁ ደግሞ ለምትሰጡኝ ኮመንት እና ድጋፍ እጅግ አድርጌ አመሰግናለሁ። ይህንን ይመስላል እንግዲህ። አሁን ወደ አሰራሩ እንሄዳለን። አቮካዶ ሰላጣ ለመስራት ነው ያሰብኩት። ፊልሽ ባስ መጀመሪያ ሁሉንም አጣጥቤያለሁ። ቲማቲሜን እፈትፋለሁ። እዚህ ጋር ቃሪያ የፈረንጅ ቃሪያ ግማሽ፣ ጉርከ እጽፍላችኋለሁ የተጠቀምኩትን። ከፈለጋችሁ ትልጦታላችሁ። እኔ ግን ያው በደንብ አርጌ አጥቤ እንደዚሁ ነው የምጠቀመው፣ እንደ እንትናችሁ ማለት ነው። እንደዚህ በአንድ ደግሞ ቆጫዋለሁ ማለት ነው። ማነስ እንደፈለጋችሁ፣ ከዚህም ማነስ ማድረግ ይቻላል። ይሄ ደግሞ የሚያቃጥለው ቃሪያና ፍሬውን አወጣዋለሁ። በጣም ያቃጥላል። ስለዚህ ፍሬው ደግሞ ይገባበት አንድ ይበቃል። ከዛ ደግሞ ሽንኩርት፣ ቀይ ሽንኩርት እንደዚህ በጣም ሳላደቀው አቮካዶዬን አጥቤያለሁ። እንደዚህ እናወጣዋለን። እሺ፣ አሁን በቃ አቮካዶዬን ቆርጫለሁ ማለት ነው። አሁን አወጣለሁ።
ቆንጆ አቮካዶ ነው። ኦኬ አሁን ሎሚ ቆጣለ ማለት ነው። ሎሚን አጥቢያለሁ። እስክማሹ በቂ ነው። ሎሚን ጨምቃለሁ። ከዛ ኦሊቭ ኦይል ትንሽ አረጋለሁ። ኦኬና ከዛ ጥቁር ቅመም ትንሽ አላስሙት። ጨው ትንሽ ይሄንን እደባልቀዋለሁ ማለት ነው። ደብቄ ጨምራለሁ። ይሄን ደና አርኪ አደባልቀዋለሁ ማለት ነው። እና እንደዚህ ሙቀት ሲሆን በአሁኑ ሰዓት በተለይ እንደዚህ ተደርጎ ቀለል ያለ ነገር መብላት ማለት ነው ማታ በተለይ። እስቲ እንመልከተው። ዋው
ከወደዳችሁት ላይክ ሰብስክራይብ ማድረጋችሁ በጣም አመሰግናለሁ። ባይ